በማቴዎስ ወንጌል በተለይም ከተራራው ስብከት መካከል በጣም አንኳር አንኳር ናቸው ያልኳችሁን ሐሳብ በማየት ላይ እንገኛለን። ሳምንት ስለ እግዚአብሔር መንግስት ነው በትኩረት የተመለከትነው ስለ መንግስተ ሰማያት። ዛሬ ደግሞ ስለ እግዚአብሔር ፈቃድ ነው ምን መለከተው የእግዚአብሔር ፈቃድ። በዚህ በተራራ ስብከቱ መካከል ጌታ ኢየሱስ ክርስቶስ አጽንኦት ሰጥቶ ከተናገረባቸው ነገሮች አንዱ ትልቁ የእግዚአብሔር ፈቃድ የሚል ነው። ደጋግመን እንዳነሳ ነው በዚህ በተራራ ስብከቱ መጨረሻ ግድም ምዕራፍ 7 ቁጥር 21 ላይ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታው የጌታው የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም በማለት የተናገረው ነገር በቀላሉ የሚታለፍ አይደለም። ትኩረት ፈላጊ ነው። መንግስተ ሰማያት ማለት ወደ እግዚአብሔር መንግስት የመግባት ወይም ያለ መግባት ጉዳይ አለበት። ፈቃዱን ማድረግ ወይም ያለ ማድረግ። እንደዚህ ነው የተናገረው ጌታ ኢየሱስ በዚህ ስፍራ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታው የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም ብሏል። ለደቀ መዛሙርቱ ባስተማራቸው ጸሎት ውስጥም ይሄንን የእግዚአብሔር ፈቃድ ጉዳይ አስገብቷል። እንደምታስተውሱት በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ያላችሁ ጸልዩ ብሏል። በዚህ ጸሎት ውስጥ የእግዚአብሔር ፈቃድ ጉዳይ ስፍራ ተሰጥቶት እንደገባ ታያላችሁ። እንደዚህ ብሎ መጸለይ ከእግዚአብሔር ጋር ያስማማል። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ብለን ስንጸልይ ተስማማን ማለት ነው። የእግዚአብሔር ፈቃድ ምንም ይሁን ምን ይፈጸም እስማማበታለሁ ማለታችንን ያሳያል ጸሎቱ። መንግስትህ ትምጣ ከሚለው ጸሎትም ጋር የሚጣጣም ነው። ይሄ የእግዚአብሔር መንግስት መምጣት የእግዚአብሔርን ፈቃድ ይፈጽማል። በእግዚአብሔር መንግስት ውስጥ የእግዚአብሔር ፈቃድ ነው የሚፈጸመው። የሰይጣን ፈቃድ ስፍራ የለውም። የሰው ፈቃድም እንኳ ከእግዚአብሔር ሐሳብ ጋር እስካልተጣጣመ ድረስ ስፍራ የለውም። የእግዚአብሔር ፈቃድ ነው በእግዚአብሔር መንግስት ውስጥ የሚፈጸመው። ይሄ ስለሆነ መንግስት ትምጣ ብላችሁ ስትጸልዩ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን እያላችሁ ትጸልያላችሁ ብሏቸዋል። ተጣምሮ የተቀመጠ ሐሳብ ነው ይሄ። የእግዚአብሔር ፈቃድ በፊቱ በጎ የሆነ እግዚአብሔር የሚወደው ወይም ደስ የሚሰኝበት ነገር ነው። የእግዚአብሔር ፈቃድ ሲባል የእግዚአብሔር ፈቃድ ፍጥረተ ዓለምንና የሰው ልጆችን ድነት በሚመለከት የሚሆን የእርሱ አጠቃላይ ዓላማ እና እቅድ ውሳኔም ነው። የእግዚአብሔር ፈቃድ ሲባል
عندك قلال نجار عدلا ملاون يكذبرين فترة عالم ميتا قللن ايها الساب ودنيا دك موسيمتا يسون لجو تشيني مي ملكت بتالي دمو دينتا تشيني ناس ملكتو اكذبير ياسبو اكذبير يهكدو بهيو تاتشين اندي فتسم اكذبير يمي فلقو نجرنو تاديا يكذبير اتاك علي فكاد بوان نانت بكدوس قالو وسط تغلطو تكمتوال بإجاجين بميقينيو كدوس مسحاف وسط فقادو تغلطو الناقينيال لن يكزيابير فقاد لفترة عالمو من دنو يكزيابير فقاد لساولي جوج من دنو بتكلو مالتنو يكزيابير فقاد لبيتا كريستيان من دنو ببيتا كريستيان من اندي فتسم من اندي كناوان يفلقال يهمي لون لما كفلقن مسحف قدوس ما انبابنا تقلتو تكمتوان تصورو ينوارا يكزيابير عصاب يكزيابير فكاد بتالي دكمو بعدس كيدان وست بجيتا بيسوس كرسوس عما كاينت تقلتوال قلت تدرقوال لزي عالم هزب اكزيابير عملاك عقدو هسكمت او نقر بتقام كفيتي لك قلت تدرقوال السنم هواريا بولوس يا هزاب عبرو مورس اندهونا يقال تال افسون مراف سوستن ستانب عذاب عبرو ميورسوت كمان غارنو كأيهور غارنو ايه بتقام يتقلت انقر النبرم لبزوج بكرسوس يسوس ودزيج على ممتعت مكنيات قن قلت هونوال إهنن بيوان نسون جيل مراف سوس كوت راس راس الدستلة النايلن بأرسو يمي من قلو يزال عالم هوت اندين وراو انجين دايت افا اكزيابير عندي يالجون اسكي سيد راس عالمون انديهو ودوالي لال አይሁድን እንዲው ወዷል አይደለም የሚለው ዓለሙን ነው የሚለው የርሱ ወደ ሆኑት መጣ ይላል ጌታ ኢየሱስን የገዛ ወገኖቹም አልተቀበሉትም ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል يتقبلوا تلو عذابن بيونو سناقو ينورو عذابن نزي يالتقرزو يتبالو سناقو ينورو تجمر إهنن يعلم مدانيت يونون يسوس كرسوسن كتقبلو كل يكزابير اللجي يونالو اللجي كونو دمو وراشي يونالو مالت من دنو ميورسو تيكزابير منغست كل يورسالو كبر لإغزابير يون إيه مستير هونو ينوره قدينو بزمنو في السامي لإغزابير قلت يا درقون عذاب چمر اندي سموت عذاب چمر إيهنن يإغزابيرن فكاد إيهنن يإغزابيرن كد آوكو يغبو بزن دي تكامو بزن قلت تدرقوال ببلوي كيدان እግዚአብሔር አምላክ ሐሳቡን መግለጥ ጀምሯል በአዲስ ኪዳን ደግሞ በልጁ በኢየሱስ ክርስቶስ መገለጥ ወደዚህ ዓለም መምጣት አማካይነት በቃ ሙሉ ፈቃዱን ገልጦታል እና ስሙ የተመሰገነ ይሁን ይሄ ፈቃዱ ሰው ሁሉ ያውቀው ዘንድ በሰው ሁሉ ይታወቅ ዘንድ በተለይም ደግሞ በተለይም ደግሞ በዚህ ስትንፋሳዊ ቃል ውስጥ በመጽሐፍ ቅዱስ ውስጥ ግልጥ አድርጎ አስቀምጧል እና ማንበብ የሚችል ሁሉ በማንበብ ሊረዳው ይችላል ማለት ነው ለማይችል ደግሞ ይነበብለታል ይሄ ክብሩ የእግዚአብሔር ሐሳብ እግዚአብሔር ተመሰግነ ይሁን እና የእግዚአብሔር መንግስት መምጣት
የእግዚአብሔርን ፈቃድ ባንድ በኩል የበለጠ ግልጥ ታደርጋለች በሌላ በኩል ደግሞ ፈቃዱን ተግባራዊ ታደርጋለች። በአዲስ ኪዳን የተገለጠው የእግዚአብሔር ፈቃድ ተሰርቶና ተከናውኖ ለማየት እግዚአብሔር የሚወደው ምንድነው? ሰዎች ሁሉ እውነትን እያወቁ በልጁ በክርስቶስ በማመን ድነው እና ከአመጽ ወደ ጽድቅ ኑሮ ተመልሰው ማየት ነው። ይሄ ነው የቲቶ መልእክት ምዕራፍ 2 ቁጥር 11 ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል እና ይሄም ጸጋ ኃጢአተኝነትንና ዓለማዊን ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት እና በጽድቅ እግዚአብሔርን በመምሰል ወይም ደግሞ በእውነተኛ መንፈሳዊነት በአሁኑ ዘመን እንድንኖር ያስተምረናል። ምንድን ነው የሚያስተምረን? ይሄ የዳንበት ጸጋ ያስተምረናል። ምን ያስተምረናል? በጽድቅ ስለመኖር ያስተምረናል። አድኖ ብቻ አይለቀንም ማለት ነው። ጸጋው አድኖ ብቻ አይለቀንም። ሳያስለጥነን ሳያስተምረን እንደዚሁ አይለቀንም። በጸጋው የዳኑ የእግዚአብሔር ልጆች በእግዚአብሔር መንግስት ውስጥ እንዴት መኖር እንደሚገባቸው መማር አለባቸው። ይሄም የጸጋው ስራ ነው። ቀጣይ የሆነ የእግዚአብሔር የጸጋው ስራ ነው። ልድገመው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ሰዎችን ሁሉ በሚልበት ጊዜ ቶሎ ወደ አምሮአችን የሚመጣው ምንድነው? አይሁድንም አዛብንም ግሪካዊውንም ሮማዊውንም ኢትዮጵያዊውንም ሰዎችን ሁሉ የሚያድን ነው የእግዚአብሔር ጸጋ የተገለጠው። በሐዋርያት ሥራ ውስጥ እንን ታያላችሁ። በሐዋርያት ሥራ የእግዚአብሔር የማዳኑ እቅድ ተግባራዊ መሆን ሲጀምር አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ነው የሆነው። ሐዋርያቱ ከኢየሩሳሌም ከአይሁድ መካከል ማለት ነው ወንጌልን መስበክ ጀመሩ። የእግዚአብሔርን ፈቃድ የሚገልጥ ወንጌል ለሰዎች ሁሉ ድነት የተሰጠውን ወንጌል በኢየሩሳሌም ከተማ መግለጥ ጀመሩ፣ በአይሁድ መካከል። ከዛ በይሁዳ ሁሉ እያሰፉት ሄዱ። በመቀጠል ወደ ሰማርያ ደረሱ። በሐዋርያት ሥራ ምዕራፍ 8 ላይ ፊልጶስ ወደ ሰማርያ ገብቶ ክርስቶስን ሰበከላቸው። ክርስቶስን ብቻ አይደለም የሰበከው፣ የእግዚአብሔር መንግስትን ነው የሰበከው። ልብ ብላችሁ እንደሆነ ስለ ንጉሱ እና ስለ መንግስቱ ነው በሰማርያ ከተማ ፊልጶስ የሰበከው። ንጉሱ ኢየሱስ ክርስቶስ ነው። ንጉስ ብቻ አይደለም የነገስታት ንጉስ ነው። እሱ ነው ያስተዋወቀው ለሰማርያ ሰዎች። በዚያ አላበቃም። የኢትዮጵያዊውን ጃንደረባ ታሪክ እዚያው በምዕራፍ 8 ላይ ነው የምታገኙት። እስከ ምድር ዳር ድረስ ምስክሮች ትሆናላችሁ የሚለው ቃል እንዴት ሊፈጸም እንደጀመረ ታያላችሁ። ወደ ኢትዮጵያ አልመጡም፣ በዛን ጊዜ አልደረሱም። ግን ኢትዮጵያዊው እነሱ ወዳሉበት ሄዶ ተገኘ እና ከብሉይ ኪዳን መጽሐፍት ጋር ትውውቅ ስለነበረው የኢሳይያስን መጽሐፍ እያነበበ በሰረገላው ሲሄድ እግዚአብሔር አምላክ ፊልጶስን ወደ እሱ መራው እና እያነበበ ሲሄድ ተሰማው። በእውኑ የምታነበውን ታስተውለዋለ በማለት ጠየቀው። እንዴት የሚመራኝ ሳይኖር የሚረዳኝ ሳይኖር እንዴት ማወቅ ይችላለሁ ብሎ ሲለው
ወደ ሰረገላው ወጥቶ ፊሊጶስ አብራራለት ኢትዮጵያዊው ጃንደረባ ስለ ክርስቶስ ነበር ስለ ክርስቶስ በኢሳይያስ መጽሐፍ የተነገረውን ትንቢት ነበር ያነበበ የነበረው ይሄ ማለት ስለ ክርስቶስ እኮ ነው በማለት በሰፊው አስረድቶ ጌታ ኢየሱስ ክርስቶስን ወደ መቀበል አደረሰው በክርስቶስ ኢየሱስ ወደ ማመን አደረሰው ወደ ማመን ብቻ አይደለም ወደ መጠመቅም እንዳደረሰውና ኢትዮጵያዊው ጃንደረባ በፊሊጶስ እጅ ተጠምቆ እንደተሰናበተ ደስ ያለው እንደተመለሰ ታላላችሁ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ በአይሁድ ህዝብ መካከል ተወስኖ አልቀረም ተሻግሮ አህዛብንም አህዛብ የተባሉትንም ሊያድን እንዴት እንደጀመረ ተመለከታላችሁ በመራፍ 10 ላይ በሐዋርያት ሥራ ውስጥ ስታነቡ መራፍ 10 ላይ ጴጥሮስን እግዚአብሔር ባስደናቂ ምሪት ወደ አህዛብ ቤት ወደ መቶ አለቃው ቆርኔሊዮስ ቤት እንደመራው ያው መታነቡት ነው መታውቁት ነው እና በዚያ ገብቶ ወንጌልን ሰበከ እና በዚያ ቤት ውስጥም ትልቅ ለውጥ ሆነ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይህም ጸጋ ኃጢአተኝነትን እና ዓለማዊን ምኞት ክደን ይላል የተባረከውን ተስፋችንን እርሱም የታላቁን አምላካችንን እና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት ዝም ብሎ ልቅ ባለ መሆን ማለት ነው ራሳችንን እየገዛን በጽድቅ ይላል በአመጽ አይደለም በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል የእግዚአብሔር መንግስት ጽድቅ ናት ሰው በጸጋው ድኖ የእግዚአብሔር መንግስት የሚወርስበት እድል ካገኘ በኋላ የመንግስቱን ስርዓት ይማራል በዛ መንግስት ውስጥ የሚጠበቅ ነገር አለ ያንን በመማር ነው የሚያቀው በመማር ነው የሚለምደው ማስተማር ይከተላል ከዳኑ በኋላ መማር ይከተላል ከዳኑ በኋላ ሁለቱም የእግዚአብሔር የጸጋው ስራ ነው ድነትም የእግዚአብሔር የጸጋው ጥየት ነው ተምሮ ደቀ መዝሙር መሆን በጽድቅ መመላለስም የጸጋው ስራ ነው ቀጣይነት አለው ቲቶ ምዕራፍ 2 ቁጥር 11 እስከ 14 ያለውን ክፍል አስታውሱ ለራሳችሁ የእግዚአብሔር ጸጋ ያለ መንገዱ ሲወሰድ ህይወት ትበላሻለች መንገዱ ይሄ ነው ጸጋው ያድናል ጸጋው ያስተምራል አዲስ ኑሮ ያስተምራል የጽድቃናው ነው አረን የእግዚአብሔር ጸጋ ያስተምራል ልቅነትን የእግዚአብሔር ጸጋ አያስተምርም ራስን መግዛትን የእግዚአብሔር ጸጋ ያስተምራል አትሳቱ በጣም ብዙዎች እየሳቱ ያሉት መጽሐፍ ቅዱስ ማንበብ ስላቆሙ ነው እግዚአብሔር ከመሳት ይጠብቃችሁ እናንተም ተጠበቁ አትሳቱ ይልቁንም እንዳትስቱ ወደ እውነት ሁሉ የሚመራው የእግዚአብሔር መንፈስ መጽሐፉን እንዲያበራላችሁ የጸለያችሁ አጥኑ መጽሐፉን ይሄ ነው ስለ ጸጋ የተጻፈው ሐዋርያው ጳውሎስ በሮሜ መልእክቱ ውስጥ ጸጋ እንዲበዛ በኃጢአት ጸንተን እንኖርን አይደለም በማለት በአንድ ምዕራፍ ውስጥ ሁለት ጊዜ በሮሜ መልእክቱ ውስጥ ሁለቴ ነው አይደለም አንቀጥልም አይታሰብም እንደዚህ እያለ የጻፈው ጸ
ጸጋንዲ በዛ በኃጢያት ሰንተን አንኖርም የዳነው ከምን ሆነና ነው እንደገና ተመልሰን ምን ተጠለፈው እንደገና ተመልሰን ባሪያ የምን ሆነው ከምን ሆነና ነው ተመልሰን ምን ሄደው ነው ሰዎችን ሁሉ ያዳነ የእግዚአብሔር አምላካችን ጸጋ በጽድቅ መኖርን ያስተምራል ባጭር ቃል ራስን መቆጣጠርን ያስተምራል ክርስትና እንደው እነተም ክርስትና መሆኑ የሚታወቅለት ክርስቲያኖች ራሳቸውን የሚገዙ ሲሆኑ ነው እንደ ሌላው ሰው መሆን ሲያቆም እኔ እግዚአብሔር ልጅ ነኝ እኮ አባቴን መምሰል አለብኝ እያሉ መኖር ሲጀምሩ ነው ክርስትና ክርስትና የሚሆነው በልባችሁ መታደስ ተለወጡ እንጂ ይሄን ዓለም አትምሰሉ ተብሎ ተጽፏል ሰው ለኃጢአት ጥብቅና ይቆማል እስቲ ባካችሁ ክርስቲያን ነኝ ይላል ምን ይባላል ጌታ ኢየሱስ ክርስቶስ በመስቀል ላይ እንዲሰቀል ምን አስገደደው ምን አደረገውና ደሞ ጥብቅና ይቆማል ኃጢአታችን እኮ ነው ክርስቶስ ኢየሱስን ነፍሱን ስለኛ አሳልፎ እንዲሰጥ የኛን ሞት እንዲቀም ሲያደረገው እኮ የከባድ ነገር ኃጢአት እኮ የሚባለው ነው አትሳቱ ወገኖቼ አትሳቱ መጽሐፉን አንብቡ አሟልታችሁ አንብቡ በአግባቡ አንብቡ መጽሐፉን አው ድነት በእግዚአብሔር ጸጋ ነው ምንም ክርክር የሌለው ነገር ባለፈው ጊዜም ተነጋግረናል ምንም ጥያቄ የለውም ራሱን በራሱ ያዳነ ማንም የለም ዳግመኛ ልደትን ለራሱ የሰጠ ማንም የለም በነፃ ነው ግን የተወለደ ልጅ ስነ ስርዓት ይማራል አይመስላችሁ ከሶ ጋራ እንዴት እንደሚኖር ይማራል ከማህበረሰብ ጋር እንዴት እንደሚኖር እንዴት በሰላም እንደሚኖር ልጅ እኮ ይማራል በቃ እንደዚሁ ነው በእግዚአብሔር መንግስቱ ውስጥ አዎ ተወልደናል ከእግዚአብሔር ጸጋ የተነሳ ዳግመኛ ልደት አግኝተናል አዳዲስ ፍጥረቶች ሆነናል ምንም ክርክር የለውም ነገሩ እንደ አዲስ ፍጥረት ደግሞ መኖር አለብና እንደ ዓለማዊ ሳይሆን ይሄ ነው ወደ እግዚአብሔር መንግስት ተጠርቶ የመጣ የእግዚአብሔርን ፈቃድ አውቆ እንደ እግዚአብሔር ፈቃድ ህይወቱን መምራት ይጠበቅበታል ይህ የእግዚአብሔር ቃል ነው በአዲስ ኪዳን ውስጥ የተጻፈ የእግዚአብሔር ቃል ነው ብሉይ ኪዳን አይደለም ያነበብኩላችሁ ከዛ አይደለም ከአዲስ ኪዳን መልእክት ውስጥ ነው ያነበብኩላችሁ ለምን ከእግዚአብሔር ቃል ጋር እንጋጫለን ለምን ከእግዚአብሔር ሐሳብ ጋር እንጋጫለን? አንጋጭ። ብንስማማ ይሻለናል። አሁንም ከርሱ ጋር ተስማማ ተብሎ ተጽፏል። የእግዚአብሔርን ፈቃድ አውቆ እንደ እግዚአብሔር ፈቃድ መኖር ማለት ከእግዚአብሔር ጋር ተስማምቶ መኖር ማለት ነው። ድነታችን የእግዚአብሔር ፈቃድ ነው። ከዳን በኋላ እንደ ፈቃዱ መመላለሳችን የእግዚአብሔር ሐሳብ ነው። የትናንቱን ኑሯቸውን በእግዚአብሔር ቤት ተቀምጠው እንዲደግሙት የእግዚአብሔር ፈቃድ አይደለም። የትናንቱን እንዲጠሉት ነው። ኃጢአተኝነትን እንዲክዱ ነው። ኃጢአተኝነትንና ዓለማዊን ምኞት ክደው ይላል። የሚክድ ልብ ይስጣችሁ። ሁለት ሰው ነው አሜን ያለው። ኃጢአተኝነትን የሚክድ ህይወት ይስጣችሁ። አሁን ጨምራችኋል። ይህም ጸጋ ኃጢአተኝነትንና ዓለማዊን ምኞት ክደን ነው እኮ የሚለው። ገጠር ነው ተወልጄ ያደግኩት። ትንሽ ጊዜ ገጠር ነው የቆየሁት እና እዚያ ገጠር ውስጥ ሰዎች ጌታን እንዲቀበሉ
ጥሪ ተደርጎላቸው ይመጡና እጃቸውን ወደ ላይ አንስተው እንዲሉ የሚነገራቸው ነገር ነበር። አሁንም እንደዛ እንደሆነ እርግጠኛ አይደለሁም። ምንድነው የሚነገራቸው? እኔ በጌታ በኢየሱስ ክርስቶስ አምናለሁ በል ይላል። ቀጥሎ ደግሞ ምንድነው የሚለው መሰላችሁ? ሰይጣንን ክጃለሁ በል ነው። እንደሱ ነበር። እና እዚያ ላይ ኃጢያትንም ክጃለሁ ቢባል ቢጨመርበት እንደ ጥሩ ነው። ክጃለሁ ኃጢያተኝነትንና ዓለማዊ ምኞትን የሚክድ ህይወት ሪጀክት የሚያደርግ ማለት ነው። ተቀብሎ ሚኖርበት ሳይሆን የሚጠየፍ ማለት ነው። እንደዚህ አይነት ህይወት ለሁላችንም ያስፈልገናል። እግዚአብሔር አምላክ በጸጋው አሁንም ይርዳን። ቀጣይ የእግዚአብሔር ሥራ እኛን በዚህ መልክ መቅረጽ ነው። ሌላውን እንዳንመስል የፈቃዱ አፈጻጸም የእግዚአብሔር ፈቃድ አፈጻጸሙ አንዳንድ ጊዜ ለሰው አስደሳች ያልሆነ በህመምና በስቃይ ውስጥ ማለፍን የሚጠይቅ ሊሆን ይችላል። የእግዚአብሔር ፈቃድ ሲፈጸም ጌታ ኢየሱስ ክርስቶስ ቢቻል የመስቀል መከራው የመስቀል ጽዋው ከርሱ እንዲያልፍለት ጸልዮ ነበር። ብትወድ ይቺ ጽዋ ከኔ ትለፍ ብሎ ነበር። ነገር ግን አንተ እንደምትወድ ይሁን እኔ እንደምወድ አይሁን አለ። ለእግዚአብሔር ፈቃድ የራስን ፈቃድ ማስገዛት ማለት ምን ማለት እንደሆነ እዛ ላይ ምሳሌ አስቀምጧል።